ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ስቶክሆልም በሐዋርያነ ሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው። ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን። እግዚአብሔር አብዝቶ ይባርካችሁ። ትምህርቱን አብረን እንከታተል። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ የምናየውና የምንካፈለው ቃል ከልካዩ ፈርሰዋል የሚል ነው። እግዚአብሔር የተባረከ ይሁን። መነሻችን የሚሆነው ቆላሳይስ ሁለተኛ ምዕራፍ ከቁጥር 12 እስከ ቁጥር 14 ነው። እንደዚህ ይላል፣ እናንተ ደግሞ በኃጢአታችሁ የተነሳ ወይም ከኃጢአታችሁ የተነሳ በደለኞች ነበራችሁ፣ ክርስቶስ ኢየሱስ ግን በእኛና በሰው በእግዚአብሔርና በሰው የተሰራው ከልካይ በሕግ ምክንያት የከሰሰው ሰይጣን አፍርሶ ሰላማችን የሆነ ነው ይላል። እዚህ ቦታ ላይ እግዚአብሔር የተባረከ ይሁን ከትግርኛ ነው ያመጣሁት ቀጥታ። ኤፌሶንም ሁለተኛ ምዕራፍ 18 አካባቢ ከዚህ ጋር ተስማምቶ ሰላማችን ነው ይላል እና በሰውና በእግዚአብሔር አንድ ከልካይ ነበር፣ ለዘመናት ያክል ማለት ነው። ሰውና እግዚአብሔር ጥል የፈጠረ አንድ ከልካይ ነበር፣ ስሙ ኃጢአት ተብሎ ይጠራል ነበር ነው ያልኳችሁ። ይህ ኃጢአት እግዚአብሔር ለሰው ሰው ደግሞ ለእግዚአብሔር እንዳያየው ያደረገው ከልካይ ነው። ኢየሱስ ከሰማያ ሰማያት ከአብ ሲመጣና ሲላክ የሆነበት መሆን ኃጢአት ነው የሆነው። ክርስቶስ ኢየሱስ የመጣበት ምክንያት ይህ ከልካይ ለማፍረስ ነው። ትዝ ይላችሁ እንደሆነ መጽሐፍ ቅዱስ ሲነግረን ዮሐንስ ወንጌል አንደኛ ምዕራፍ ቁጥር 29 አንድ ጊዜ ዮሐንስ መጥመቅ ከደቀ መዛሙርት ቆሞ እያለ ሲያልፍ ሲያየው ለክርስቶስ እንደዚህ ነው ያለው፣ ይኸው የኃጢአትን የዓለምን ኃጢአት የሚያርቅ በግ ይውላቸው አላቸው። በደንብ ዮሐንስ መጥመቅ የገባው መረዳት ይሄ ነው። አንድ በግ መጣ አለ፣ የዓለም ኃጢአት ሁሉ የሚያርቅ ይውላቸው። በካህን የሚሰዋ የአንድ ፋሚሊ ኃጢአት የሚሰዋ የአንድ ፋሚሊ ኃጢአት የሚያስተሪ ብቻ ወይም ደግሞ የሚደብቅ ብቻ ሳይሆን የዓለም ሙሉ ኃጢአት እንዳለ ናት። በካህናት ላይ በብሉይ ኪዳን ትእዛዝ አንድ ፋሚሊ አንድ በግ ነበረው ያርዳል፣ የከተማው ሳይሆን የቤቱ የአንድ ቤት ኃጢአት ይሰረያል። ይህ ግን አንዴና ለዘላለም እነዚህ ካህናት ቀን በቀን ደም ማፍሰስ ነበረባቸው። ይህ ግን አንዴና ለዘላለም እንዲያው የዓለም ሁሉ ኃጢአት የሚያነሳ የእግዚአብሔር ልጅ ነው አላቸው። ከዛ በኋላ ሁለት ደቀ መዛሙርቱ ጌታን ተከተሉት። ስለተገለጠለት ማለት ነው። በሰውና በእግዚአብሔር መካከል የነበረ ጥል ያፈረሰው ቆላሳይስ 2 ከ12 ከ14 ካያችሁት፣ ይሄ ጥል ይሄ ግድግዳ ኃጢአት የሚባል ኢየሱስ መጣና አፈረሰዋል። እንዴት ነው ያፈረሰው ካላችሁት፣ ብዙ ጊዜ እምንለው የእግዚአብሔር ቃል አለ። አንደኛ ዮሐንስ 3ኛ ምዕራፍ ከ1 እስከ 6 ካያችሁት የእግዚአብሔር ልጅ የሰይጣን ሥራ ለማፍረስ ነው የመጣው የተገለጠው ይላልና፣ እዛኔ የእግዚአብሔር ልጅ የዲያብሎስ ሥራ ለማፍረስ ተገልጸዋል ስንል የዲያብሎስ ሥራ የሚመስለን ጥንቆላ ነው፣ ድብትርና ነው፣ ጀኔሬሽናል ከርስ ነው፣ ፋሚሊ ከርስ ነው። እያንዳንዱ እሱ የሚሠራው ነው የምናነሳው። እዛ ምዕራፍ ላይ ግን ኮንቴክስት ይዘን ካነበብነው ስለ እሱ አይደለም የሚናገረው። አንደኛ ዮሐንስ 3 ከ1 እስከ 5 ያለው ኃጢአት ይላል የእግዚአብሔር ትእዛዝ መተላለፍ ነውና፣ ዲያብሎስ ከመጀመሪያ ኃጢአት ያደርጋልና አለ። ከዛ የእግዚአብሔር ልጅ በሰው ልጅ የሰለጠነው ኃጢአት ለማፍረስ ነው የመጣ ነው የሚለው። ስለዚህ በሰው ልጅና በእግዚአብሔር የነበረ ልዩነት ጥል ገድ ከልካዩ ሰይጣን የሰራውና ያስቆመው ኃጢአት ለማፍረስ የመጣ እሱ ኢየሱስ ክርስቶስ ነው። እንዴት ነው ያፈረሰው ካልነው አንደኛ ጴጥሮስ ሁለተኛ ምዕራፍ ቁጥር 24 እንደዚህ ይላል፣ እኛ ጽድቁን ለብሰን ከኃጢአት ርቀን እንድንኖር እሱ ኃጢአት የሚባል ከኛ ወስዶ በራሱ ላይ ጫነው ይላል። አየየየየ ኢየሱሴ አመሰግናለሁ፣ ክብር ላንተ ይሁን፣ ከልካዩ ስላፈረስከው የኔና ያለፉ ዘመናት የነበሩ ትውልዶች ለሚመጡ ትውልዶች ያለና የነበረና ያለፈ ኃጢአት እንዳለ በሱ ላይ ጫነው። ስለዚህ እግዚአብሔር ትንቢተ ኢሳይያስ 53 ከ1 እስከ 5 ካያችሁት ቀጣው ነው የሚለው፣ እኛን መቅጣት የነበረበት ኃጢአት እኛ ጋር አጣ፣
ናት ከኛ ከያንዳንዳችን የሰው ልጆች ወሰደና በሱ አደረገው እግዚአብሔር ከኛ እርቅ ፈጸመ ከልጁ ግን ጥል ያዘው ይሄ ማለት መጣው ማለት ነው መጣው ጥል ያዘው ልጁን እንዳለ ጠላው ሳይሆን በሱ ላይ ያየው ኃጢያት ስለሆነ እግዚአብሔር ደግሞ ኃጢያት የሚያይ አይን የለውምና መጣው ዛሬ አንገል ልበላችሁ you are free መጽሐፍ ሲናገር ሁለተኛ ቆሮንቶስ 5 ከ18 እስከ 20 እንደዚህ ይላል እኛ የእግዚአብሔር ጽድቅ ተብለን ተራዘንት ኃጢያት የላወቀ አንድ ልጅ ስለኛ ኃጢያት አደረገው ኢየሱስ ኃጢያተኛ አይደለም የሆነው ፐርሰን ነው የሆነው ኃጢያት ሆነ ነው የሚለው እግዚአብሔር እስከሚጨፈጨፈው ድረስ ማለት ነው ስለዚህ ዛሬ አትቆነኑ ኃጢያት ቢጤሳያስ 59 ቁጥር 9 ያለው አንስተው ሰው ይቆንባል ሰባኪዎችና አስተማሪዎች ምናልባት በእናንተና በእግዚአብሔር መካከል ሚለያያችሁ ኃጢያታችሁ ነው ይላሉ በርግጥ ኃጢያት ይከለክል ነበር በርግጥ ኃጢያት ገደብ ሰርቶ ነበር በርግጥ ኃጢያት ከልካይ ነበር ክርስቶስ መጣና የሰይጣን ሥራ ማለት ኃጢያት አፈረሰው ከመሃል ማነሳው አለ ቆለስ ያመጣ ከመሃል ካነሳው እኛና እግዚአብሔር ፊት ለፊት መተያየት መነጋገር መቀራረብስ አልፎ ውስጡ ገባን በክርስቶስ ሆነ ኃጢያት አንተ ጋር የለም ኃጢያት አንቺ ጋር የለም ኃጢያት እኔ ጋር የለም ይህ ማለት ከእግዚአብሔር ጋር የለያየን የሱሩ ያዳም ኃጢያትን እየሰራ ነው ኃጢያት አልነበረን ከመጀመሪያ አሁንም እደግምልሃለሁ በስሩ በመንፈሳችን የተቀመጠ ኃጢያት እንጂ አሁን ምንሳሳተው ኃጢያት አይደለም የከለከለን ጸሎት ይስማል ወደፊት መጭላለ ስለዚህ ነው ሮሜ 8 33 ሲናገር መጽሐፍ እግዚአብሔር ካጸደቀ የእግዚአብሔር ዝን የሚከለከለው ማን ነው ጳውሎስ ለጸጋ ሲናገር ይሄ ሰው ለኃጢያት ያደፋፍራር መሰለኝ ይሉ እንደነበር ይሁን ወደሱ እንዳይወስድ ፈራለሁ እኛ ኃጢያት ባሪያ እንደሚያደርግና አቃለን ኃጢያት የሰይጣን መስመር መሆኑ ኃጢያት ወደ የከፋል ለኃጢያት ያለማመን እንደሚወስድ እናቃለን በይበልጥ ከምትለው በላይ ይያልኩ ያለው ግን ከልካዩ ፈርሰዋል ይህ ነው ታዲያ አማኝ ኃጢያት ሲሰራ እንዴት ነው ካልከኝ አንድ ኢየሱስ ክርስቶስ ተሰቅሎ ሞተ ከተነሳ በኋላ የሰራው ድል አለ የተሰጠው ኮባ ሽልማት አለ ላንተ ለተቀበሉ ሁሉ ሰጥቻለሁ አለና ወደዛ ስንሄድ እምንወድቀው እምንነሳው ነው ኃጢያት ኖርማል ያለው አፈርና ያለው ማንኛውም ነገር በቃ ተነስተ በኢየሱስ ደም ተረክተረ ጋር ሂድ ቀጥልበት ስትወድቅም ተነሳና ቀጥልበት ኮባውና ሽልማት ተዘጋጅቶ ይቆያል ምንም ተሰርተዋል ባንተ መውደቅና መነሳት የሚሻር አይደለም ቀጥላይዘው ተስፋ አትቁረጥ ኢየሱስም እኔ ምለው ወሉ አባት አመሰግናለሁ ጽድቄ ነህ ሰላሜ ነህ ከሳሽ ተጥለዋል በእኔ አይሰራም ባረቆ አንተኮ የዘላለም ፍቅር ነህ ተመስገን በኢየሱስም በነበረን የትምርት ክፍለ ጊዜ እንደተባረካችሁ እርግጠኞች ነን በተጨማሪ በሐዋርያነሽም የተጻፉ መንፈሳዊ መጽሐፍት ሆነ መጽሔት በድምጽ የተቀረጹ ትምርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙ ሙሉ አገልግሎት እንሰጥዎታለን በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርስዎት ሰብስክራይብ የሚለውን ምልክት ይጫኑ በሚቀጥለው በሌላ ትምህርት እስክንገናኝ ደህና ሁኑ እናንተ የተባረካችሁ ናችሁ